ሰላም ሰላም ወድና የተወደዳችሁ የቻናሌ ቤተሰቦች እንደምን ሰነበታችሁ? እኔ ጋር እግዚአብሔር ተመሰገነ ይሁን ፍጹም ሰላም ነው። ዛሬ ወድና ተጋ ይሄንን የመሰለ የክሬብ አሠራር ይዤላችሁ መጥቻለሁ። በቤታችን ውስጥ በመናገኘው ግብአትና ቀለል ባለ መንገድ ለዴዘርት ሊሆን ይችላል እንደም ለራሱ ለብቻው ብንጠቀመው ቆንጆ የሆነ የቁርስ አሠራር ፈጣን ጊዜን ቆጣቢ ይዤላችሁ መጥቻለሁ። ወደ አሠራሩ እንሄዳለን። ከዛ በፊት ግን ቪዲዮ ከተመቻችሁና ከወደዳችሁት ላይክ ማድረጋችሁን አትርሱ። ለመጀመሪያ ጊዜ ደግሞ ቻናሌን የምታችሁ ቻናሌን ከወደዳችሁት ሰብስክራይብ በማድረግ ቤተሰብ የምለቃቸው አዳዲስ ስራዎች እንዲደርሱ የደወል ምልክቱን ጫኑ። አመሰግናለሁ። አሁን ወደ ስራው አብረን እንሄዳለን። እዚህ ጋር ጎርጓዳ ሳህን አለኝ። እንደዚህ ይሄንን መሰል ጎርጓዳ ሳህን ጨው፣ አንድ እንቁላል፣ ቫኒሊያ፣ ዘይት፣ ኦሊቫ ኦይል ማይጠንቁት ዱቄት አንድ ኩባያ፣ እንዲሁም ደግሞ አንድ ኩባያ ወተት እጠቀማለሁ ማለት ነው። በመጀመሪያ ጎርጓዳ ሳህን ላይ እንቁላሉን አደርግና አመታዋለሁ ማለት ነው። ከቫኒሊያና ከጨው ጋር አድርጌ በደንብ አዋህደዋለሁ። በመቀጠል የጨመርኩት ዘይቱን ነው። ዘይቱን ከጨመርኩ በኋላ በደንብ አርክቼ እንተዋለሁ ማለት ነው። አሁን ሲቀጥል ወተቱን ጨምሬያለሁ። ወተቱንም ከጨመርኩ እያንዳንዱን ከጨመርኩ በኋላ እመተዋለሁ ማለት ነው። ያዘጋጀሁትን ዱቄት ነው የጨመርኩት፣ አንድ ኩባያ ነው የተጠቀምኩት ማለት ነው። እሱን እንግዲህ በደንብ መምታት ይኖርብናል የጓጎለ እንዳይኖረው ማለት ነው። ውሃ ካስፈለገው ትንሽ እንጨምራለን። ትንሽ ውሃ አስፈልጎኝ እንጨምራለሁ። ከዛን በደንብ አርክተን የጓጎሎ እስከሚጠፋ ድረስ እንተዋለን። ለአንድ ለአስር ደቂቃ ደግሞ ከመታን ከጨረስን በኋላ እናስቀምጠዋለን ማለት ነው። እዚህ ጋር ይሄንን የመሰለ መጥበሻ አዘጋጅቻለሁ። ዘይት ማነው ዘይት ከላይ ትንሽ እቀባዋለሁ ማለት ነው። ሊጡን ያው ለአስር ደቂቃ አስቀምጫለሁ ከመታወቲ በኋላ። ከአስር ደቂቃ በኋላ መጥበሻችን ከጋለልን በኋላ እንደዚህ አግተን በጭልፋ እየቆነጠረን እንጋግረዋለን ማለት ነው። ሁላችሁ እንደዚህ እያደረግን እንግዲህ ሁሉንም መጋገር ነው።
ጋር ጨርሻለሁ ማለት ነው። ጋግሬ በጣም ቆንጆ ነው፣ ጊዜ የማይወስድም እና ከወደዳችሁ ሰርታችሁ ሞክሩትኝ። ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም ሁኑልኝ።